በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስላደረገው ተአምራት ስለ ምሕረቱም እግዚአብሔርን ያመስግኑ። መዝሙር 106 ቁጥር 8። እንደርሱ እንደ አምላካችን ፈቃድ ለዛሬም በማህደረ ተዋህዶ በኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ሥርዓትና ትውፊት እየተዘጋጀ በመናደምጠው መራግብራችን አምላካችን ለዚህ በዝችለትም ደግሞ እውነተኛ የሆነ ታሪክ ታምር የሆነ ነገር የምንሰማበት ነው የምንከታተለው። በተለያየ ሁኔታ እንግዲህ መቼም ቅዱሳት መጻሕፍትን በገለጥን ቁጥር የተለያዩ በተለይም በገድላት እግዚአብሔር ባደረባቸው በመረጣቸው በቅዱሳን ሁሉ እጅግ በጣም ታላላቅ ቃል ኪዳኖችን እሱ አምላካችን ገቢረ ተአምራትን በእነሱ ላይ ያደረ ይሰራል። እመቤታችን ንጽሕተ ንጹሃን ቅድስተ ቅዱሳን ድንግል ማርያምንም ያው ተአምረ ማርያም በመንለው መጽሐፍ ውስጥ የተደረገውን ስለሷ አማላጅነት በሷ አምነው የተሰራላቸው እጅግ በጣም ብዙ ታሪኮችን እንሰማለን። በቤተክርስቲያናችን የነም ስንሰማ ስንማርም እንከርማለን። ሁልጊዜም የምናቀው ነው። አሁን ይሄንን የምናደርሳችሁ መልእክት ትንሽ ቆየት ብለን በ2004 ዓመተ ምህረት ከወጣው ህትም ላይ ነው ከሐመር ላይ ያገኘነው በግንቦት ወጥቶ ከነበረው። ግን አንደኛ ታሪኩ እውነተኛ ነው፣ ሁለተኛ ደግሞ በዚህ ታሪክ ውስጥ የምንመከራቸው የምንማራቸው እጅግ በጣም ብዙ ሊያጽናኑ የሚችሉ መልእክቶች ስላሉበት ነው። በተለይ በእግዚአብሔር የታመነ ሰው ምን ያህል ፍሬው ያማረለት እንደሚሆን በመስተመጨረሻ እግዚአብሔርን ቢታገስ ቢጠብቀው ፍሬው ያማረ እንደሆነ በእምነት መጽናትን የመሰለ ነገር በእውነት ለሁላችንም ከዚህ የበለጠ ምንም ነገር እንዳይኖርን የሚያደርግ ነው። መጽናናትን የሚናገር የሚሰብክ ነውና ለማለት ነው። እንግዲህ ይሄንን ቀጣይ እውነተኛ ታሪክ እንዲህ እናደምጣለን። አምላካችን አሁንም የመስቀሉ ጌታ ለዚህ ሰዓትና ደቂቃ ስላደረሰን ክብር ምስጋና ይግባው። አማላጅቱ በመስቀል ላይ ያገኘናት ያደራናታችንም አደራሽን አትርሽን አማልጅን ይላል የለምናትን ልመና በቀደመ ቃል ኪዳኗም ደሞ ተጠብቃናለችና መዳናለም ስለሷ ብሎም ተለምኖናልና ስሙ ይከበር የተመሰገነ ይሁን። እመብርሃንም ልመና ጸሎቷ ከሁላችን ጋር ይሁንልን። እግዚአብሔር ከጥንት ጀምሮ የተለያዩ ድንቅና ተአምራትን የሚያደርግ ሁሉን ቻይ አምላክ መሆኑን ቅዱሳት መጻሕፍትና የጆቹ ፍጥረቶች ወይም ፍጥረታት የሆኑት ሰማይና ምድር ባንድነት ይመሰክራሉ። ካለ መኖር ወደ መኖር የመጣው የዓለም እጅግ የሚያስደንቁ ፍጥረታት የሞላበት ነው። ቀና ብለን በሰማይ ላይ የምናያቸው ፀሐይ፣ ጨረቃና ከዋክብት ለሰማዩ ታላቅ ውበትንና ግርማን ያጎናጸፉና የፈጠራቸውን አምላክ ታላቅነትና ጥበብ የሚያውጁ ናቸው። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር እጅጁን ሥራ ያወራል እንዲል ልበ አምላክ ዳዊት መዝሙር 18። የእግዚአብሔር ድንቅና ተአምራት ከፍጥረት ማግስት ጀምሮ በብዙ አይነትና ጎዳና ለሰው ልጆች ተገልጿል። እግዚአብሔር በዘመናት መካከል ሁሉ ታላላቅ ተአምራትን ያደረገ ፍጹም ቅዱስ ሕያው አምላክ ሩህሩህና ቸር አባት ነው። ሕዝቡን እስራኤላውያንን በባርነት ከተጋዙበት የ430 ዓመታት የባርነት ሕይወት በባሪያው በሙሴ እጅግ ታላላቅ ተአምራትን ያደረገ ከጠላቶቻቸው ከግብፃውያን እጅ ታድጓቸዋል። በሙሴ በትርም በድንቅ ተአምራት የኤርትራ ባህርን ከፍሎ አሻግሯቸዋል። ጠላቶቻቸውንም ባይኖቻቸው ፊት በባህር ውስጥ ለዘላለም አስጥሟቸዋል። የቅዱሳን አምላክ እግዚአብሔር በቀደሙ አባቶቻችን እጅግ ታላላቅና ድንቅ ተአምራትን አድርጓል። ዛሬም በእኛ ዘመን እየተደረገ ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው እንደተባለ መዝሙር 67 ቁጥር 35። ይሄም ደግሞ ዛሬ የምናየው ታሪክ በደቡብ አፍሪካ የጆሃንስበርግ ጽርሐ ጽዮን መድኃኔዓለም ካቴድራል በእመቤታችን አማላጅነት እግዚአብሔር ያደረገውን ድንቅ ተአምራት ልናካፍላችሁ ወደን እንዳሉ አዘጋጁ። ለከፍተኛ ሕክምና ከጥቁር አንበሳ ሆስፒታል የሐኪሞች ቦርድ በተጻፈላት መሰረት ወደ ደቡብ አፍሪካ የመጣችው እህታችን ወይዘሮ ይመናሹና ባለቤቷ አቶ ሙላለም ወደዚህ ሲመጡ የዘመናት የልጅ ጥያቄያቸውና ጉጉታቸው ይፈታል በሚል ተስፋ ነበር የደቡብ አፍሪካን ምድር የረገጡት። ለዚህም በኬፕ ታውን ከተማ አለ በሚባል ዘመናዊ ሆስፒታልና በሙያቸው መስጉን በሆኑ የማህፀንና የጽንስ ስፔሻሊስቶች ለመታየት እድሉን ያገኘችው እህታችን በሕክምና ጠበብቶቹ በተደጋጋሚ የተደረገው እልህ አስጨራሽ ሕክምና ሙከራ በመጨረሻ ያስገኘው ይሄ ነው የሚባል ውጤት አልነበረም። በሐኪሞቹ እንደተነገራት ማህፀኗ ዘር ማሳለፍ እንደማይችል ወይም እንደተዘጋ ነበር የነገሯት። ይሁን እንጂ ከማህፀኑ ውጪ የርሷንና የባለቤቷን ዘር በቲዩብ በማዳቀል ወደ ማህፀኗ እንዲሻገር የተደረገው ጽንስ ከአንድ ወር በኋላ ቢታይም ሐኪሞቹን ግራቢያ ባጋባ ሁኔታ ሳይሳካ ይቀራል። ይህ ሙከራቸው በራሳቸው በሐኪሞቹ ዘንድ እጅግ ተስፋ የተጣለበትና እህታችንን የልጅ ባለቤት እንደሚያደርጋት እርግጠኛ ሆነው ያደረጉት በሕክምናው ዓለም ድንቅ ግኝት የተባለ ሙከራ ነበር። ግና ይሄ ነው ብለው ሊገልጹት ባልቻሉት ሁኔታ እርግዝናው ሳይሆን ቀረ። በመጨረሻ ሐኪሞቹ ከዚህ ውጪ በምንም መንገድ ልንረዳቸው አንችልም በማለት እንደነገሯት ወይዘሮ ይመናሹ አጫውታናለች። ሕክምናዋን የተከታተሉት የሐኪሞች ቡድን በምንም አይነት መንገድ መውለድ እንደማትችል የሚያረጋግጠውን የሕክምና ባለሙያዎችን ሳይቀር ልባቸውን በእጅጉ ያሳዘነውን የሕክምና ምስክር ወረቀት ወይዘሮ ይመናሹና ባለቤቷ የተቀበሉት እጅግ በዳመነ ስሜትና በእንባ ነበር። ወደ 200,000 ብር የፈጀውና ተስፋ የተጣለበት የሕክምናው የመጨረሻ ውጤት ምንም ሊፈይድላቸው ያልቻለው ወይዘሮ ይመናሹና ባለቤቷ አቶ ሙላለም በአንተ እርዳታ የምንችለውን ሁሉ አደረግን፣ ካሁን ወዲያ ሁሉ በእጁ ያለ አምላክ ፈቃድ ይሁን በማለት ነገራቸውን ለእግዚአብሔር በመንገር የሱን ተአምር በጸሎትና በትዕግስት መጠበቅ ጀመሩ። ለሕክምና ከነበሩበት ከኬፕ ታውን ወደ ጆሃንስበርግ ከተማ ከመጡም በኋላ ኑሯቸውን እዚሁ በማድረግ በጧትና በማታ በመድኃኔዓለም ቤተክርስቲያን ካቴድራል በጸሎት እየተማጸኑ ተስፋቸውን በእግዚአብሔር አደረጉ። ወይዘሮ ይመናሹም በካቴድራሉ መዋለ ሕፃናት በጸሐፊነትና በሂሳብ ሰራተኝነት በማገልገል ዘወትር ቤተክርስቲያን እየተገኘች እንደ ቅድስት ሐና በእንባና በዋይታ እግዚአብሔር ማህፀኗን ይከፍትላት ዘንድ ተማጽኗን ቀጠለች። ሀብተ ፈውስና የጸሎት ጸጋ ባላቸው የደቡብና ምዕራብ አፍሪካ ሀገራት ሊቀ ጳጳስ በብፁዕ አቡነ ያዕቆብ እጅ እየተጠመቀችና ቅባ ቅዱስ እየተቀባች የእግዚአብሔርን ድንቅ ስራ መጠባበቅ ጀመረች። በዚህ መካከል ብፁዕ አቡነ ያዕቆብ ከአንድ ባህታዊ አባት ለብዙ ዘመን ከሳቸው ጋር የነበረችውንና ይጸልዩባት የነበረችውን የእመቤታችን የቅድስት ድንግል ማርያምን ታቦት ወደ ደቡብ አፍሪካ ትሄድ ዘንድና በዛ ያሉትን የእግዚአብሔር ልጆች ተባርክና ታጽናና ዘንድ መታዘዛቸውን ለብፁዕነታቸው በማስረዳት ታቦቷን በታላቅ አደራ ለብፁዕነታቸው ሰጧቸው። እኚህ ዋታዊ ማለት ነው። ብፁዕነታቸውም ታቦቷን በክብር ተቀብለው በጆሃንስበርግ መድኃኔዓለም እንድትቀመጥ አደረጉ። ሕዝበ ክርስቲያንም እመቤታችንን በመማጸን በአማላጅነቷና በቃል ኪዳኗ ከሐዘናቸው ሲጽናኑ ችግራቸው ሲፈታላቸውና ስለታቸው ሲሰምርላቸው በቅርብ ምስክር የሆኑት የካቴድራሉ አስተዳደር መልአከ ጽዮን ቀሲስ አካሉ አድማሱ ለንስሐ ልጃቸው ለወይዘሮ ይመናሹ የእመቤታችን ድንግል ማርያምን ተአምር በመንገር እሷም ለችግሯ መፍትሄ ለጭንቅ አማላጇ ስለት እንድትሳል በመምከርና አብረዋት በመጸለይ የእግዚአብሔርን ድንቅ ስራ በታላቅ ጉጉትና ተስፋ መጠባበቅ ጀመረች። በመካከልም እምነቷን የሚፈትኑና ተስፋ እንድትቆርጥ የሚያደርጉ ሁኔታዎች ቢያጋጥሟትም በባለቤቷ እገዛና በአባቶች ጸሎት ጭምር በእምነቷ እየበረታች የእግዚአብሔርን ተስፋ ጸንታ በትዕግስት በመጠባበቅ መቼ ይሁን ጌታዬ እኔንስ እንደ ሐና ነቀፌታዬን አስወግደህ ማህፀኔን በልጅ የምትባርከው? መቼ ሆን የኔ ተራ? መቼ ሆን እጆቼ የሆዴን ፍሬ ለመታቀፍ የሚበቁት? አማላጅት ሆይ የልቤ ጭንቀት፣ የዘመናት እንቆቅልሼ መቼ ሆን በአማላጅነትሽ የሚፈታው? በማለት በጸሎት መትጋት ያዘች። ባለቤቷን በበኩሉ እግዚአብሔር ሆይ በቤታችን ልብን በሐሴትና በደስታ የሚሞላ የሕፃን ፍልቅልቅን ሳቅና ለቅሶ መቼ ሆን የሚሰማው? በሚጣፍጥ ኮልታፋ እንደበት አባባ የሚለኝ ቤታችንን እንደ አብርሃም ልጅ እንደ ይስሐቅ ሳቅ በሳቅ የሚያደርግ እንቦቅ ቅላ ልጅ መቼ ይሆን ለመታቀፍ የምታደለው? አቤቱ እባክህ ተለመነን፣ የጭንቅ አማላጇን እመቤታችን በቃል ኪዳንሽ አማልጅን እያለ ጸሎትና ተማጽኖውን ቀጥሎ ባለበት እግዚአብሔር በፈቀደው ጊዜ የእህታችንን ማህፀን እንደ ሳሙኤል እናት ሐና ከፈተላት። የመጽነሷ መልካም ዜና በራሱ ትንሽ እምነቷን የፈተነበት አጋጣሚ ነበረው። ወይዘሮ ይመናሹ እንደገለጸችልን በአንድ ወቅት የወር አበባዋ መቅረቱ ግራ ያጋባት እህታችን አንድ ሌሊት በእርግዝና መመርመሪያ መሳሪያዋ የወር አበባ መቅረቱ ምክንያቱ ምን እንደሆነ ለማረጋገጥ ባደረገችው ሙከራ መሳሪያው መስነሷና በሰራት በጊዜው ድብልቅልቅ ያለ ስሜት ውስጥ የነበረችው ወይዘሮ የመናሹ ባለቤቷን ከመኝታው በመቀስቀስ ሙሌ የወር አበባዬ ከቀረ 2 ሳምንታት ተቆጥሯል የርግዝና መመርመሪያ መሳሪያው እንዳረገስኩ ነው የሚያሳየው ምን ይመስልሃል በማለት ተነግረው ያላት አንድ ነገር ብቻ ነው እስኪን ጸልይ የሚል የምክር ቃል በዛ ሌሊት እስኪነጋ ድረስ ወደ እግዚአብሔር በእንባና በጸሎት ሲተጓደሩ በነጋታው ወደ ክሊኒክ በመሄድ ሁኔታውን ያስረዱት የሕክምና ባለሙያ ማህፀንሽ ዘር ማሳለፍ እንደማይችል ነው የሕክምና ወረቀትሽ የሚገልጸው ስለዚህ በምንም አይነት መንገድ ማረጋገጥ አትችም ምናልባት አርግዘሽም ከሆነ ርግዝናሽ ከማህፀን ውጪ የሆነ ርግዝና ሊሆን ስለሚችል ሁኔታውን በደንብ መከታተል ይኖርብሻል ምክንያቱም ርግዝናሽ ከማህፀን ውጪ ከሆነ ለህይወትሽ ስለሚያሰጋ ክትትል ያስፈልግሻል በማለት ያስረዷቸዋል በሕክምናው ባለሙያ ምላሽ የተደናገጡት ይመናሹና ባለቤቷ አቶ ሙልጌታ በቀጥታ ወደ መድኃኔዓለም ካቴድራል በመምጣት በጸሎትና በእንባ የልባቸውን ለእግዚአብሔር ነገሩት የመጽነሷን ዜናና የሕክምና ባለሙያው ያላቸውን በጸሎታቸው በመከረና ጠበል በማጥመቅ ይረዷቸው ለነበሩት ለደቡብና ምዕራብ አፍሪካ ሀገራት ሊቀ ጳጳስ ለብፁዕ አቡነ ያዕቆብ ሲያማከሯቸው ይሄ የእግዚአብሔር ጣት ነው ዝም ብላችሁ ጸልዩ እግዚአብሔር ጸሎትሽንና አንባሽን ሰምቶልሻል የጭንቅ አማላጇ ደርሳልሻለች በማለት አጽናኗት በአባታችን ምክርና ማጽናናት ልባቸው የተረጋጋው ወይዘሮ ይመናሹና አቶ ሙልጌታ እምነታቸውን በእግዚአብሔር በማድረግ ተስፋ ሳይቆርጡ ዘወትር በቤቱ መድኃኔዓለምን ደጅ እየጠኑ ወራት ተቆጠሩ የሕክምና ባለሙያው እንደፈራው የእታችን እርግዝና ከማህፀኗ ውጪ አለመሆኑ ተረጋገጠ በእግዚአብሔር ቸርነት በእመቤታችን አማላጅነት በብዙ እንባና ጸሎት በአባቶች ምልጃ እውን የሆነው የርግዝናዋ ዜና ጽንሷ በማህፀኗ ውስጥ በመግፋት መታወቅ ሲጀምር በሕክምና ባለሙያዎች መውለድ እንደማትችል መረጋገጡን ያውቁ የነበሩ ወዳጅ ዘመዶቿ ሁሉ የደስታዋ ተካፋይ በመሆን እመቤታችን መጨረሻውን እንድታሳምርላት በመመኘት የእግዚአብሔርን ድንቅ ሥራ አብረው በማድነቅ የመውለጃዋን ቀን በጉጉት መጠበቅ ያዙ በመጨረሻም በእግዚአብሔር ቸርነት ሴት ልጅ ተገላገለች እህታችን እንደናቶቿ ወግ ለአመታት የተመኘችው እንኳን ማርያም ማረችሽ ማርያም በሽልም ታውጣሽ የሚለውን የምስራች በጆሮዋ ለማድመጥ በቃች በዚህም ደስታዋ ወደር ያልነበረው እህታችን የሆነው ሁሉ ግርም ይያላት ከሀገር ቤት ጀምሮ ለመወለድ ያደረገችውን ውጣ ወረድ የገንዘብ ወጪ በዚህም በደቡብ አፍሪካ አሉ የሚባሉ የሕክምና ጠበብቶች ያደረጉትን ድካም ሁሉ በህሊናዋ ያያሰበች የደስታ እንባዋ ጉንጮቿና በልጇ ፊት ላይ ይወረደ ላደረገላት ሁሉ አምላኳን እግዚአብሔርን የምታመሰግንበት ቋንቋ የጠፋት እህታችን ለልጇ ክርስትና በመድኃኔዓለም ካቴድራል ከባለቤቷ በተገኘችበት ዘከወዳጅ ከዘመዶቿ ከህዝበ ክርስቲያኑና ከካቴድራሉ አገልጋዮች ጋራ ብላቴናዋን ታቀፋ ባለውለታዬ የሚለውን ዝማሬ በደስታና በልልታ እግዚአብሔርን በማመስገን የእግዚአብሔርን ድንቅ ሥራ ለመመስከር በቃች ሄመን ስለሚለው የልጇስ የሰማ ትርጓሜ የጠየቅናት ወይዘሮ ይመናሹ ትርጓሜው የእግዚአብሔር ስጦታ ማለት እንደሆነና ይሄንም ሲያሜ ታምረ ማርያም መጽሐፍ ውስጥ ለ7 አመታት መካን የሆነች አንዲት ሴት በመጨረሻ በእግዚአብሔር ቸርነት በድንግል ማርያም አማላጅነት ልጅ ስላገኘች ስሟን ሄመን እንዳለቻትና እሷም ይህን ታሪክ በማሰብ ልጇን በዚሁ ስም ሄመን እንዳለቻት ነግራናለች በቅንነት በትህትና በእምነትና ፍቅር ውስጥ ሆነው የሚለምኑትን የሚሰማ እግዚአብሔር ስሙ የከበረ የተመሰገነ ይሁን ይላል ዛሬ እንግዲህ ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ በሚል እውነተኛ ታሪክ ወደናንተ ያደረስነው በእህታችንና በወንድማችን የተደረገውን ታምር የሰማንበት ማለት ነው እዚህ ያገኘነው መጽሔት ላይ እህታችንና ወንድማችን ህፃናቸውን ታቀፈው የተነሱ ፎቶግራፍና ዶክተሮቹ ደግሞ መውለድ እንደማይችሉ የጻፉትን ወረቀትም አያያዥ አድርገው አቀርበዋል ግንቦት 2004 ዓመተ ምህረት የሐመር መጽሔት ላይ ነው ይሄን ያገኘነው እንግዲህ ከዚህ የበለጠ ታዲያ ምን ታመረ ማርያም አለ እመቤታችን ቅድስት ድንግል ማርያም አማላጅነቷ እንዳይነ ጥቅሻ የሚደርሰው ለሁላችንም የሚደርስልን ጸሎቷና ቃል ኪዳኗ ሁሉ ጊዜ የሚሰራል እንደተባለው ማመን መታመን አድርግልኝ የቸርነትን ሥራ ስራልኝ ይያሉ እርሱ አምላካችን እንደሚወደው እየተመላለሱ ፍቅሩን ያያሰቡ ለቅዱሳን የተለመነ ቅዱሳንን የሰማ ቃል ኪዳናቸውን ያያሰበ የነሱን ትጋት ያያሰበ መድኃኔዓለም በእውነት ለኛም በዘመናችን እንዲህ አይነት ታምራት እንደሚያደርግ እያመኑ በልቦና ጉልበት ተንበርክኮ መጠየቅ መማፀን ብቻ ነው እግዚአብሔር በራሱ ጊዜ ነው የሚያደርገውና የኛን ስራ እየሰራን የኛን ትህትና የኛን ንጽህና የኛን ቅድስና የኛን በሱፊት እሱ አምላካችን እንደሚወደው መመላለስን እያጠነከረን ከዛ ደግሞ ለጊዜና ለእግዚአብሔር እድሉን መስጠት ያስፈልጋል መታገስ ያስፈልጋልና በራሱ ጊዜ አምላካችን የሚያደርገውን በራሱ ጊዜ በራሱ ፕላን በራሱ እቅድ ለኛ ያሰባት መልካም በጎ ሐሳብናትና የትላንት እግዚአብሔር የዛሬ እግዚአብሔር ተብሎ የማይነገርለት ትላንትም ዛሬም ነገም እስከዘላለሙም እኔ እግዚአብሔር አልለወጥም ብሏልና እርሱ አምላካችን አሁንም ለተለመኑት ለተማጸኑት ሁሉ እንደዚህ እንደደረሰላቸው ለኛም ልጅ በማጣትም ይሁን በተለያየ ፈተና ውስጥ ላለን በበሽታ በህመም በጭንቀት በዚህ ሁሉ ላለን ሁሉ እርሱ የመረጥ ጌታቸው መድኃኒዓለም ቅርብ ነው እኛ ቀርበን ለምነው እንጂ ወደ እርሱ ቀርቦ እርሱም ወደ እናንተ ይቀርባል ተብሏልና ወደሱ ከቀረብን አምላካችን ለኛ ያሰበው ከምናስበው በላይ እጅግ በጣም ድንቅ ነውና ቸርነቱና ምሕረቱን እየናፈቀን መቅረብ አለብን ያ ከሆነ አምላካችን ለኛ ያሰባትን ነገር ሁሉ ከማድረግ ወደ ኋላ አይልም ፍቅሩን ሰላሙን ጸጥታውን እንዲያበዛልን ያምላካችን ፈቃዱ ይሁንልን የዘመናት ባለቤት የፍቅር አምላክ የመስቀሉ ጌታ መድኃኒዓለም በብርሃነ መስቀሉ ሁላችንም ይጠብቀን የልባችንን መሻት መልካሙን ነገር ሁሉ ይፈጽምልን ይቆየን በቀጣዩ በሌላ መርሃ ግብር እንመለሳለን አምላካችን አሁንም የቀጠሮ ሰዎች በለን የሁላችንን መጨረሻ ያሳምርልን በመስቀሉ ብርሃንነት እየተመራን ሞጣት መግባታችን እሱ በቸርነቱ እንዲጠብቅልን ሀገራችን ኢትዮጵያንም ባይነ ምረቱን እንዲያይልን በብርሃነ መስቀሉም እንዲዳብስልን ደጉን ጊዜ እንዲያቀርብልን ፈቃዱ ይሁንልን አቤቱ አንተን መፍራትን በልቦናችን በጓምልኮትንም በህሊናችን ጨምር ይቆየን